ሰላም ጤና ይስጥልኝ ውድ የተከበራችሁና የተወዳችሁ የትንሿ ቲቪ ቻናል ቤተሰቦች፣ አዲሱ ደረጀ ነኝ። ቻናሉ ትንሿ ቲቪ ቻናል ነው። ለቻናሉ አዲስ ከሆናችሁ ቻናሉን ሰብስክራይብ ማድረጋችሁን እንዳትረሱ። ሀሳብ አስተያየት ካላችሁ በኮሜንት በኩል አድርሱኝ። ዛሬ ለየት ያለ ቪዲዮ ወደ እናንተ ይዤላችሁ መጥቻለሁ። ዛሬም እንደተለመደው ስለ ዩቱብ ነው ይዤላችሁ የመጣሁት። ዩቱብ አጫጭር ሾርት ቪዲዮዎችን ስንሰራ ሞኔታይዝ እንደሚሆንልን አዲስ ዜና ይዞልን መጥቷል። እጅግ በጣም ደስ የሚል ዜና ነው። ይህንን ዜና ላበስራችሁ ነው የመጣሁት። ይህ ዜና እጅግ በጣም ደስ የሚል ነው። ሁላችንም የኢሜይላችን ላይ ተልኮልናል ይህ መልእክት። በፊት 1000 ሰብስክራይበር እና እንዲሁም 4000 ሰዓት ስንሞላ ነበረ ዩቱብ ሞኔታይዝ የሚያደርግልን። አሁን ግን ዩቱብ ህጉን ቀይሮ በሾርት ቪዲዮዎች እኛን ሞኔታይዝ ወይም ተከፋይ ማድረግ እንደሚንች ሚሴጅ ልኮልናል። ይህ እጅግ በጣም ደስ የሚል የሚያስደስት ዜና ነው። ለዩቱበሮች፣ በተለይ ለጀማሪ ዩቱበሮች እጅግ በጣም ደስ የሚል ዜና ነው የጀመረው። አጫጭር ቪዲዮዎች ከዚህ በፊት ሰብስክራይብ ለማድረግ ብቻ ነበር የሚጠቅሙት፣ እንዲሁም ሰዓት አይሞላም ነበረ። 4000 ሰዓት ለማግኘት አጫጭር ቪዲዮ ብንጠቀም ዋጋ አልነበረውም። ነገር ግን አሁን አጫጭር ቪዲዮዎች ስንጠቀም አሪፍ የሆነ መላ ነው ዙልን እየመጣው። ሾርት ቪዲዮዎችን በመጠቀም ሞኔታይዝ መሆን እንችላለን። 1000 ሰብስክራይበር እንዲሁም 10 ሚሊዮን ቪው ነው የሚለው። እንግዲህ በሾርት ቪዲዮዎች 10 ሚሊዮን ቪው ማግኘት ማለት እጅግ በጣም ቀላል ነገር ነው። ምክንያቱም ዩቱብ ሾርት ቪዲዮዎችን እጅግ በጣም ፕሮሞት ስለሚያደርግ፣ ሾርት ቪዲዮዎች ላይ ፕሮሞሽን ስለሚጠቀም፣ ለሾርት ቪዲዮዎች ትኩረት ስለሚሰጥ የዩቱብ ካምፓኒ። ስለዚህ ሾርት ቪዲዮዎችን መስራት ወይም የአንድ ደቂቃ ቪዲዮዎችን ሰርቶ ዩቱብ ላይ መልቀቅ እጅግ አዋጭ የሆነ ሲስተም ነው። ስለዚህ ዩቱብም ሾርት ቪዲዮዎች ጥቅም እንዲኖራቸው አድርጓል። ምክንያቱም አሁን ላይ ያለው የሶሻል ሚዲያ ፉክክር በተለይ ቲክቶክ ከመጣ በኋላ ቲክቶክ ዩቱብን እያነቃቃው ይገኛል። ስለዚህ ለዛ ይመስለኛል ዩቱብም በሾርት ቪዲዮ 10 ሚሊዮን ቪው ካገኘን ሞኔታይዝ መሆን እንደምንችል እየነገረን ነው። 10 ሚሊዮን ቪው ደግሞ ማግኘት ማለት በጣም ቀላል ነው። ሾርት ቪዲዮዎችን ተጠቅመን 10 ሚሊዮን ቪው እና 1000 ሰብስክራይበር ማግኘት እንችላለን። ያንን ማድረግ ከቻለን በሶስት ወር ውስጥ ወይም ደግሞ በ90 ቀን ውስጥ ሞኔታይዝ መሆን እንችላለን ማለት ነው። ከዚህ በፊት ሞኔታይዝ መሆን የሚቻለው የነበረው 1000 ሰብስክራይበር፣ 4000 ሰዓት እና 12 ወር ቆይታ ነበረ። አሁን ግን የቆይታ ጊዜውንም ቀነስ በማድረግ የሶስት ወር ጊዜ ነው የቆይታ ጊዜው፣ 12 ወር አይደለም። የ9 ወር ቅናሽ ተደርጎበታል። እንዲሁም 1000 ሰብስክራይበር ደግሞ ለማግኘት ሾርት ቪዲዮዎች እጅግ በጣም ወሳኝ ናቸው። ከዚህ በፊትም እንደምናገረው ሾርት ቪዲዮዎችን ስንሰራ ሰብስክራይበሮች እጅግ በጣም ይጨምሩልናል። ነገር ግን በሾርት ቪዲዮ ሰዓት መጨመር አይቻልም ነበረ። አሁን ግን ማስታወቂያም ያልፋል፣ እንዲሁም ጊፍትም ማግኘት እንችላለን። ወደ 4 ነገሮችን ማግኘት እንችላለን በሾርት ቪዲዮ። ስለዚህ ሾርት ቪዲዮ በአሁኑ ሰዓት እጅግ በጣም ጠቃሚ የዩቱብ አልጎሪዝም ሆኗል ማለት ነው። ስለዚህ ጀማሪ ለሆናችሁ ዩቱበሮች እጅግ በጣም ደስ የሚል ዜና ነው። አስደሳች የሆነ ጉድ ኒውስ ነው። ስለዚህ ተጠቀሙበት። 10 ደቂቃ እና 20 ደቂቃ የምንሰራቸው ቪዲዮዎች ከሾርት ቪዲዮዎች አንጻር ስናስተያያቸው እጅግ በጣም ጠቃሚው ሾርት ቪዲዮ ነው። 10 ወይም ከአንድ ደቂቃ በላይ የምንሰራቸው ቪዲዮዎች ከሾርት ቪዲዮ በላይ የመታየት አቅሙ የላቸውም። ምክንያቱም ሾርት ቪዲዮዎችን ዩቱብ ራሱ ፕሮሞት ስለሚያደርገው ወይም ስለሚያስተዋውቅልን ቪዲዮዎች ከአንድ ደቂቃ በላይ ካሉ ቪዲዮዎች የተሻለ እይታ ስላላቸው 10 ሚሊዮን ቪው ማግኘት ማለት እጅግ በጣም ቀላል ነገር ነው። በተለይ አጫጭር ቪዲዮዎች የሚሰሩ ሰዎች ይህ አጋጣሚ ለእናንተ በጣም ምርጥ አጋጣሚ ነው። በቀላሉ በሶስት ወር ውስጥ ወይም በ90 ቀን ውስጥ ሞኔታይዝ መሆን ትችላላችሁ በዩቱብ። አንድ ዓመት መጠበቅ አያስፈልግም፣ እንዲሁም 4000 ሰዓት መስራት አይጠበቅብንም። በ10 ሚሊዮን ቪው ተከፋይ መሆን እንችላለን። የተከበራችሁና የተወዳችሁ የትንሿ ቲቪ ቻናል ቤተሰቦች ቪዲዮ እንደወዳችሁትና እንደተማራችሁበት መረጃ እንዳገኛችሁበት ተስፋ አደርጋለሁ። ይህ ቻናል ከተመቻችሁ ሰብስክራይብ ማድረጋችሁ እንዳረሱ፣ እንዲሁም ሀሳብ አስተያየት ካላችሁ በኮሜንት በኩል አድርሱኝ። ሰብስክራይብ ማድረጋችሁና የደወል ምልክቱን መንካታችሁን እንዳትረሱ። ሰላም።